ሰላም ተማሪዎች እንዴት ናችሁ ሌኒነን ከግሎብ ዶክ አካዳሚ አብረን የአራተኛ ክፍልን የሂሳብ ትምህርት እየተማማሪን የምንቆይባቸው ናቸው ዛሬ አዲስ ንውስ ምዕራፍ እንጀምራለን እስካሁን ድረስ እስከ አስር ድረስ ያሉ ብዜቶችን እንዴት ዛሬ ደግሞ የምንጀምረው ምዕራፍ ላይ ንዑስ ምዕራፍ ላይ ምንድን የምናየው እስከ አንድ ሚሊዮን ያሉ የመቶ ሺህ ብዜቶች እስከ አንድ ሚሊዮን ያሉ የመቶ ሺህ ብዜቶችን እንዴት ነው የምንለየው የመቶ ሺህ ብዜት የሚባሉትስ እነማን ናቸው የሚለውን በደንብ የምንለይበት ይሆናል ማለት ነው ስለዚህ እንጀምር ልክትዝ እንደሚላችሁ እስከ አንድ ሚሊዮን ያሉ የአስ ሺህ ብዜቶችን ስንለይ ልዩ ባህሪያቸውን አይተን ነበር አይደለ አንድ ቁጥር የ1 ሺህ ለመሆን ምን ምን እንደሚያስፈልገው አይተን ነበር አደለ የመቶ ሺህ የሆኑትን ሙሉ ቁጥሮች ደግሞ ለመለየት ምን ታስባላችሁ ምን ይመስላችኋል የሚለያቸው ትዝ ካላችሁ የ1 ሺ ባየንበት ጊዜ አንድ ቁጥር የ1 ሺ ለመሆን የአንድ ቤቱ የአስር ቤቱ የመቶ ቤቱ ብለን በቤት ዋጋው ላይ ባለው ዜሮዎች ነበር አደለ የለየ ነው ልክ እንደዛ አሁንም አንድ ሙሉ ቁጥር የአንድ ቤቱ የአስር ቤቱ የመቶ ቤቱ የአንድ ሺ ቤቱ እና የአስ ሺ ቤት ዋጋው ዜሮ ከሆነ ያ ቁጥር አንድ የአንድ መቶ ብዜት ነው ማለት ነው በቀላሉ አንድ መቶ ሺ እራሷን ስናያት የአንድ የአስር የመቶ የሺ ና የአስር ዋጋቸው አጠቃላይ ምንድነው ዜሮ ነው ያ ማለት የመጀመሪያ የአንድ መቶ ሺ ብዜት ያ ማለት መቶ ሲባዛ በአንድ ራሱ መቶ ሺ አደለም ስለዚህ ሁሉም የመቶ ብዜቶች የሚለዩት በምንድን ነው ከአንድ ጀምሮ እስከ አስር 0 ቤት ዋጋቸው ምንድ ነው ዜሮ ነው ማለት ነው በዛ መለየት እንችላለን ምን ይለናል ሌላው ደግሞ አንድን ቁጥር በመ ማባዛት ማለት ልክ እስካሁን እንዳየ ነው አንድን ቁጥር በመ ማባዛት ማለት ምን ማለት ነው የተሰጠንን ቁጥር ለምሳሌ ሁለት ሲባዛ በመ ብንባል ይሄ ማለት ምን ማለት ነው የተሰጠንን ቁጥር ጽፈን ከኋላው ስንት ዜሮ ማስቀመጥ ነው አምስት ዜሮ ማስቀመጥ ነው ቅድም ባየነው ህግ መሰረት ከአንድ ጀምሮ እስከ 10 ሺህ ድረስ የቤት ዋጋቸው ዜሮ ነው ስለዚህ ይሄ ቁጥር ሁለት ሲባዛ በ ማለት ነው የሚመጣው በቀላሉ በመቶ ሺህ ራሱን ቁጥሩን ጽፈን ከኋላው ስንት ዜሮ መጨመር ነው ዜሮ መጨመር ነው ማለት ነው ከዚህ በፊት እንዳየነው ደግሞ አንድ ሙሉ ቁጥር አንድ ሙሉ ቁጥር የ ከሆነ ቁጥሩ ከ በታች ያሉ የአስር ርቢ ማለት የአስር የ ብዘይት መሆኑን ማረጋገጥ እንችላለን ማለት ነው ሁሉ ጊዜ ከዛ በታች የመቶ ሺህ ካለን ከመቶ ሺህ በታች ያሉት የአስር ርቢዎች ርቤዎች ብዜት መሆን ይችላል ያቁጥር ማለት ልክ በአስር ሺህ ጊዜ የአስር ሺህ ብዘይት ከሆነ ያቁጥር የአንድ ሺህ የመቶ እና የአስር ብዜት መሆኑን እንዳየ ነው ማለት ነው እሺ እስኪ ይሄንን ምሳሌ እኒ መሰረት በቀላሉ በአይናችን መስራት እንችላለን አይደለ አንድ ሙሉ ቁጥር የመቶ ሺህ ብዝት ለመሆን ከአንድ ጀምሮ እስከ አስር ሺህ ድረስ የቤት ዋጋው ምን መሆን አለበት ዜሮ መሆን አለበት ይሃን እንያው ያ የአንድ ቤቱ የአስር ቤቱ የመቶ የሺህ የአስር ሺህ እንዳለ ምንድን ናቸው ዜሮ ናቸው ስለዚህ መቶ ሺህ የመቶ ሺህ ብዝት ነው እንላለን እሺ ለን ልክ ነው የአንድ የአስር የመቶ ነገር ግን የአንድ ሺህ ና የአስር ሺህ ዋጋው ጭራሽ ዜሮ ስላልሆነ ይሄ የመቶ ሺህ ብዝት መሆን አይችልም ማለት ነው ወደዚህኛው ስንመጣ ሀመርዋ ዘጠኝ መቶ ሺህ ይላል አደለ በጣም በቀላሉ ይህን በአይናችን ስናየው አንድ ሁለት ሶስት አራት አምስት ዜሮዎች አሉት ያ ማለት ከአንድ ጀምሮ እስከ አስር ሺህ ቤት ዋጋው ምንድን ነው ዜሮ ነው ስለዚህ የመቶ ሺህ ብዝት መሆን ይችላል መስ መስ ስናየው አንድ ቁጥር የመቶ ሺ ብዜት ለመሆን አትሊስት በግራ በኩል በቀኝ በኩል ምን ያስፈልጉታል አምስት ዜሮዎች ነገር ግን በቀላሉ ስናየው ይሄ ሶስት ዜሮዎች ያ ማለት የአንድ የአስርና የመቶ ቤት ዋጋው ብቻ ነው ዜሮ የሆነው ማለት ነው ስለዚህ ይሄ መ 4860 የመቶ ሺ ብዜት አይደለም በአንደኛው ህጋችን መሰረት ማለት ነው በጣም ቀላል ነው አይደለም ልክ እንደዚህ በእንደዚህ አይነት መልኩ የተለያዩ ቁጥሮችን በምሳሌ ላይ ባያችሁ በምታዩበት ጊዜ ይሄ ቁጥር የመቶ ሺ ብዜት ነው አደለም የሚለውን በቀላሉ መለየት እንችላለን ማለት ነው በሚቀጥለው ንስ ሚራፍ እስከምንገናኝ ዛሬ የተማርነውን በደንብ እየተለማመዳችሁ ጠብቁኝ ቻው